ሰላም እንደምን ቆያችሁ የተወደዳችሁ የፈታ ዴሊ ቤተሰቦች? ከሰሞኑ እንደተከታተላችሁት የፈታ ዴሊ ልዩ ዘጋቢ ቡድን ለእናንተ ያልተሰሙ የጦር ግንባር መረጃዎችን ለማድረስ ከውጊያ ቀጠናው ከዘመተው ሉ አድሯል። ከዚህ ቀደም በተለያዩ የሰሜን ጎንደር አካባቢዎች በመዘዋወር ከነዋሪው ከሰራዊት አባላትና ከከፍተኛ ጀነራሎች ጭምር በቀጥታ መረጃውን ሲያደርሳችሁ ቆይቷል። አሁን ደግሞ ወደ ደቡብ ወሎ ግንባር በማምራት በገንፎ ጨፌ፣ መሃላምባ፣ ውርጌሳ፣ ሊብሶ፣ ገሪናና ጎሮርሶ ተገኝቷል። በእነዚህ ቦታዎች ነዋሪዎች የደረሰባቸውን የከፋ ጉዳት እንዲሁም ቦታዎቹን ከወራሪው ኃይል ሙሉ ለሙሉ ነጻ ለማውጣት የተፈጸመውን ከፍተኛ ተጋድሎ ከዜና መሰናዷችን አስከትለን የምናደርሳችሁ መሆኑን እንገልጻለን። ከዚህ በመቀጠልም የዘጋቢ ቡድናችን በነገው ዕለት በደቡብ ወሎ ተገኝቶ የሚያደርሰን ትኩስ መረጃ ይኖራልና ሰብስክራይብ ካላደረጉ አድርገው የደወል ምልክቷንም በማብራት እንዲጠባበቁን በአክብሮት ለማስታወስ እንወዳለን። በዛሬው የምሽት መረጃ መሰናዶ ወደ ያዝናቸው ርዕሰ ጉዳዮች ስንወስዳችሁ በቅድሚያ ከጦር ግንባር የተገኙ ርዕሶችን እንጠቁም። የኢትዮጵያ ኃይሎች ገረገራን ተቆጣጥረዋል። ህወሓት ከአዲ አርቃይ ፈርጥጦ ወጥቷል። የዛሌማን ድልድይም ያፈረሰ ሲሆን የላሊበላ ኤርፖርት በመከላከያ ቁጥጥር ስር ውሏል። የጁንታው ኃይል የመጨረሻ ሩጫ በሚመስል ሁኔታ ስላደረገው ሽሽት፣ በራሱ ታጣቂዎች ላይ ስለፈጸመው ርሸና፣ እንዲሁም ላሊበላ ከወራሪው ኃይል ነፃ ልትወጣ ከጫፍ ስለመድረሷ መሰማት ያለባቸው አሁናዊ መረጃዎችን ይዘንላቸዋል። ከዚህ አለፍ ስንል ጌታቸው ከአፋር የወጣ ነው ጦርነት ስለሌለ ነው ሲል የወሸከተ ሲሆን ከዶክተር አብይ ቢሮ ለዚህ ውሸት የተሰጠውን ፈጣን ምላሽም ጨምረን ይዘንላቸዋል። ኢትዮጵያ ህወሓትን ለማስወገድ መዘጋጀቷን አንድ የጦር መሪ መናገራቸውን፣ ኢትዮጵያ፣ ግብፅና ሱዳን አላስፈላጊ ጫና እያደረጉብኝ ነው ስትል መክሰሷን፣ እንዲሁም በአጼ ቴዎድሮስ ዘመን እንግሊዝ የዘረፈቻቸው ቅርሶች በመጨረሻ ወደ ሀገራቸው መመለሳቸውን ዘርዘር አድርገን የምንነግራቸው ይሆናል። እስከ ፍጻሜው አብሮነታቸው አይለየን። የኢትዮጵያ ኃይሎች ገረገራን ተቆጣጠሩ። የመረጃ ምንጫችን ከጦር ግንባር ያለውን ትኩስ መረጃ እንዲህ ሲል አድርሶናል። ወራሪ ኃይሉ ዛሬ ላይ የያዘውን ስነግራችሁ መሳሪያውን አስረክቦ እጅ ወደ ላይ ብሎ ተውን ተውን ይላል፣ ግን ማንም አይሰማውም፣ ሹት ነው። ወራሪ ኃይሉ ገረገራ እና ጋሸና መግቢያ ላይ ዛሬ 3 ቀናቸው ነው የሞት ሽረት እያደረጉ ያሉት። መጨረሻ ግን አልቻሉም፣ ሁሉም ሩጫውን ቀጥሏል። በዛሬው ዕለት የደቡብ ጎንደር ዞን ከፍተኛ አመራሮች ጀግነው ሰራዊታችን ያለበትን በኮኪትና በአግሪት ተገኝተው ጎብኝተዋል። እኛም በቦታው ተገኝተን አውርተናል። ወራሪ ኃይሉ በእኛ ግንባር በሁሉም ተከቧል። ወደ ኋላ ማለት አይችልም፣ ተዘግቶበታል። ወደፊትም ሲመጣ እኛው ነን፣ አማራጭ የለንም። አንድም ሁለትም ይዘን መሞት ነው ይላሉ፣ አያገኙንም እንጂ። ዛሬ ተጨማሪ ኃይል አስገብተናል። እስካሁን ድረስ ውጊያው የሞት ሽረት ነበር። ወራሪ ኃይሉ በተጨባጭ የያዛቸው መሳሪያዎች አንድ ታንክና ሌላ ድሽቃ መሳሪያ ናቸው። 33ኛው ክፍለ ጦር እየከፈለ ያለው መስዋዕትነት ከአእምሮ በላይ ነው። ይህን ስል ሌሎች አላደረጉም ማለት ሳይሆን የእነርሱን ጀብደኝነት ለመናገር ነው። ወራሪ ኃይሉም ኤርትራውያን ብሎ ሰይሟቸዋል። አሁን የመቄት ወረዳ ሙሉ በሙሉ ከጁንታው ጸድቷል። ወጥር፣ መክት፣ አንክት መለያ መፈክራችን ነው። ከዚሁ ጋር አያይዞ የመረጃ ምንጫችን ከጋሸና መስመር ባደረሰን ሌላ መረጃ ተከታዩም ብሏል። ተስፋፊውና ወራሪው የትህነግ ኃይል ሳይወድ በግዱ ወደ አንድ መሰባሰብ እየጀመረ ነው። የትህነግ ወራሪ ኃይል በጋይንት ግንባር እንደገባ ወደ ተለያዩ የገጠር ቀበሌዎች ተሰራጭቶ ህዝብን እያሸበረ ለያዥ ለገናዥ አስቸግሮ ነበር። በመሆኑም በተቀናጀ ህዝባዊ ሰራዊታችን ምት በየጥሻውና በየገጠሩ የተበታተነው ጁንታ በአፍንጫው ተገዶ ወደ ጋሸና መስመር እየገባ ነው። በያዝነው ሳምንት ወራሪ ኃይሉ መቄት ወረዳና በገጠር ቀበሌዎች ላሊበላን ጨምሮ ለሶስት ቀን ተጨማሪ ሰራዊት በድልብ በኩል እያስገባ ከፍተኛ ውርጊያ አድርጎ ነበር፣ አልተሳካለትም እንጂ። ወራሪ ኃይሉ ዘቤ ማርያም ተራራ ላይ መቄት መስመር በመከራ ተጨንቆና ተጠቦ በዶዘር ታግዞ የሰራውን ምሽግ ባለፈው በአየር ኃይሉ በትላንትና ዕለት ደግሞ በጀግናው ሰራዊታችን አፍርሶበታል። 2 ቀን ትላንትን ጨምሮ በላሊበላ መስመር የሄደው ወራሪ ኃይልም በሰራዊቱና በገበሬው ቅንጅት ስራ ተደቁሶ ተመልሷል። ላሊበላም ከወራሪው ጸድታለች፣ ወጣ ብሎ ስልክም ይሰራል፣ አረጋግጡ። ትላንት ማታ ጋሸና ላይ የዞሩ ህዝቡን ለዛሬ 2 ሰዓት እንዲወጣ ቀስቅሰውት ነበር። እስካሁን አንድም ይወጣ የለም፣ አይወጣምም። ከንቱ ለቅሶ የሚሰማ የለም።
በታች በላሊበላ መስመር የነበረውና በድልብ የሚመጣው የወራሪ ኃይሉ ተጨማሪ ሰራዊት በመቄት መግቢያ ጫቷ ላይ ውጊያ ከፍተዋል። የአካባቢው ማህበረሰብም ወደ ማሙዝ የገጠር ቀበሌ እየሸሸ ይገኛል። በዛው ልክም ቤቱን ሳይለቅ እየታገለ ያለ ማህበረሰብ አለ። ተከታዩ መረጃችን ደግሞ ህወሓት ከአዲያር ቃይ ፈርጥጦ መውጣቱን፣ የዛሌማን ድልድይ ማፍረሱን ይነግረናል። በሁሉም አቅጣጫ ዱላ እየወረደበት የሚገኘው የአሸባሪ ህወሓት ታጣቂ ቡድን ዛሬ ላይ በቃኝ ያለ ይመስላል። በሄደበት ሁሉ የሚጠብቀው አራስ ነብር የሆነበት ይሄ ጨቅላ ታጣቂ ፍሬቻ ሳያበራ ፊቱን አዙሮ ሽምጠጣ ላይ ነው ተብሏል። የክፋቱ ክፋት ደግሞ መከላከያ ከኋላ ያለውን መንገድ ስለቆረጠበት በተስፋ መቁረጥ ውስጥ ይገኛል ተብሏል። የዛሌማ ድልድይን ሰብሮም የያዘውን ይዞ ለመሸሽ መሞከሩም ተሰምቷል። ድልድይ ሰበራው ጠገንኩት ያለውን የተከዜንም ከሰሞኑ በሽሽታ እያያዙ ሳይሞክረው አይቀርም ተብሏል። ህወሓት በአማራ ክልል የወረራቸው መሬቶች ላይ የተሰጠው ጊዜ ያበቃ ይመስል ከሁሉም ከተሞች በመከላከያ ከባድ ምት እየፈረጠጠ ይገኛል። በአድርቃይም ዛሬ እግሬ አውጪኝ በማለት ወደ ትግራይ ቢሸሽም የአሸባሪ አመራሮች የሚሸሸውን የራሳቸውን ታጣቂ እየተኮሱበት መሆኑ ተነግሯል። ለምን ትሸሻላችሁ ሲል ከወገን ጦር ጥይት ያመለጠውንም ራሳቸው በለመደ ክፋታቸው መረሸን ይዘዋል ተብሏል። የህወሓት አመራሮች ትናንትና ባጫ ደበሌም ሲናገር እንደነበረው የራሳቸውን በርካታ ወታደሮች ገለዋል። ዛሬም በአድርቃይ በአሳዛኝ ሁኔታ የራሳቸውን ታጣቂዎች ገለዋል። መከላከያ የህወሓትን ጦር ከቦ እየደቆሱ የሚገኝ ሲሆን የፋኖ ገድልም ተነግሮ የማያልቅ ሆኗል። በዚህም በአሸባሪው ትህነግ መሪነት የዘመተው የትግራይ ወራሪ ጦር በተንኮታኮተባቸው የጦር ግንባሮች ከጀግናው የመከላከያ ሰራዊታችንና ልዩ ኃይላችን ጋር የተሰለፉት ፋኖቻችን ያልማረኩት የመሳሪያ አይነት የለም ተብሏል። ህወሓት የዛሌማን ድልድይ ሰብሮ ሲፈረጥጥ በአካባቢው ያገኘውን ሁሉ እያወደመና እየዘረፈ ለመሄዱ በአካባቢ ያሉ ምንጮች ገልጸዋል። በሌላ በኩል የላሊበላ ኤርፖርት በመከላከያ ቁጥጥር ስር ውሏል። በተያያዘ ዜና ላሊበላ ላይ የከተመው የአሸባሪ ኃይል መጨረሻ ሆኖ በአራት አቅጣጫ ከፍተኛ የማጥቃት እርምጃ ከሰሞኑ ተፋፍሞበታል። ታዲያ ድል እየቀረበ ለመሆኑና ከላሊበላ ጁንታው በጥቂት ጊዜ ውስጥ እንደሚወጣ ዛሬ ላይ ከመከላከያ የውስጥ መረጃ ወጥቷል። በተለይ አሁን ላይ መከላከያ ላሊበላን ለመያዝ ስትራቴጂክ የሆኑ ቦታዎችን መያዙን መረጃው አክሏል። የላሊበላ ኤርፖርት ሙሉ በሙሉ በመከላከያ እጅ መግባቱ ተነግሯል። ሰዓታት ግፋ ቢል ቀን ቢፈጅ ነው፣ ህወሓት ከላሊበላ ሊባረር ጥቂት ቀርቶታል ይላል የዛሬው መረጃ። ይህ በእንዲህ እንዳለ ጌታቸው ከአፋር የወጣ ነው ጦርነት ስለሌለ ነው ሲል ወሸከተ። ከትግራይ ወጥተን ጦራችንን ወደ አማራ ከፍታ ቦታዎች አንቀሳቅሰናል ሲልም አስቂኝ ምክንያት ሰጥቷል። ከአፋር ተቀጥቅጦ የተባረረው ከአማራ ክልል እየተጠራረገ የሚገኘው ህወሓት የወደቀ ሞራሉን ለመመለስ ለሽንፈቱ ሰበባ ሰበብ እየሰጠ ይገኛል። ቃል አቀባዩ ጌታቸው ረዳ ከሮይተርስ ጋር በሳተላይት ስልክ ባደረገው ንግግር እኛ ከአፋር ተሸንፈን አልወጣንም፣ ከአፋር እንደወጣን ሁሉ የኢትዮጵያ መንግስት ያወቀው ዘግይቶ ነው ሲል ለሽንፈቱ ሌላ ሽፋን ሲሰጥ ተደምጧል። ጌታቸው ረዳ ከመሸነፍ በላይ ለህይወቱ ሰግቶ ያለበትን ቦታ ማሳወቅ እንደማይፈልግ ለሮይተርስ ተናግሯል። ተደብቆ አልተሸነፍንም ወሬው ራሱን አሳቶታል። ህወሓትና አመራሩ አሁን ላይ ያለበትን ሁኔታ የጌታቸው መደበቅ ግልጽ አድርጎ ያሳያል። የኢትዮጵያ መከላከያ ሰራዊትና የፌዴራል ፖሊስ ከሳምንት በፊት የህወሓትን አመራሮች እንዲይዝ ትዕዛዝ መቀበሉ ይታወሳል። ታዲያ ከሁለት ወር በፊት ዋሻ ለዋሻ ሲሽሎኮለኩ እንደከረሙት አሁን ላይ ለደህንነታቸው ፈርተው መደበቃቸውን ጌታቸው በአንደበቱ አሳብቋል። በአፋር የገጠማቸውን ሽንፈት ሌላ ማስተባበያም ሰጥቶበታል። እኛ አልተሸነፍንም፣ በአፋር ያለው ጦርነት አልቋል፣ ስለዚህ ጦርነት ስለሌለ ኃይላችንን ወደ አማራ ክልል ከፍታ ቦታዎች አንቀሳቅሰናል ሲል ግራ የገባው መግለጫ ሰጥቷል። የአፋሩ ጦርነት በምን እንዳለቀ ግን ያለው ነገር የለም። በተያያዘ ዜና የጠቅላይ ሚኒስትር ጽህፈት ቤት በወቅታዊ ሀገራዊ ጉዳይ ላይ ዛሬ መግለጫ ሰጥቷል። ለህወሓት አልተሸነፍንም ውሸትም መልስ ሰጥቶበታል። አሸባሪ ህወሓት በአማራ ክልል በዳባት ወረዳ ጭና ቀበሌ በጅምላ የተጨፈጨፉት ህጻናት፣ እናቶች፣ ዲያቆንና ቀሳውስት ከ200 በላይ መድረሳቸውን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የውጭ ቋንቋዎችና ዲጂታል ሚዲያ ኃላፊ ቢለኔ ስዩም ተናግረዋል። አሸባሪ ህወሓት ከአፋር ክልል በራሱ ለቆ እንደወጣ የሚያናፍሰው ወሬ ሽንፈቱን ለመደበቅ ያሰራጨው እውነትነት የሌለው መረጃ መሆኑንም ኃላፊዋ ገልጸዋል። ይልቁንም የሽብር ቡድኑ በሀገር መከላከያ ሰራዊትና በአፋር ክልል ልዩ ኃይል እንዲሁም በአፋር ሚሊሻ በወሰዱት እርምጃ ብዙ ኪሳራ ደርሶበት ሊለቅ መቻሉን ገልጸዋል። የህወሓት የጥፋት ቡድን እየደረሰበት ባለው መራር ሽንፈት በተለያዩ አካባቢዎች ንጹሐንን በጅምላ ከመጨፍጨፉ ባሻገር በሰቆጣ በታዋቂው አትሌት ኃይሌ ገብረስላሴ የተገነባውን ትምህርት ቤት ጨምሮ ሌሎች ትምህርት ቤቶችና ሆስፒታሎችን አውድሟል ብለዋል።
የጠቅላይ ሚኒስትር አብይ አህመድ የሴኔጋልና የጋና ይፋዊ የሥራ ጉብኝት አህጉራዊ ግንኙነትን የሚያጠናክርና በአፍሪካዊ ትስስር የጋራ ተጠቃሚነት ላይ ያተኮረ እንደነበርም በመግለጫቸው አካተው ተናግረዋል። ኢትዮጵያ ከአፍሪካ ሀገሮች ጋር የነበራት ግንኙነት የቆየና ታሪካዊ መሆኑን ገልጸው የአሁኑም የጠቅላይ ሚኒስትር አብይ ጉብኝትም አፍሪካዊ ህብረትን ያማከለ መሆኑንም ገልጸዋል። ወደ ተከታዩ መረጃ ስናልፍ ኢትዮጵያ ህወሓትን ለማስወገድ መዘጋጀቷን አንድ የጦር መሪ ተናገሩ። የኢትዮጵያ መከላከያ ሚኒስቴርና የውጭ ጉዳይ ሚኒስቴር ዛሬ በአዲስ አበባ ለሚገኙ የተለያዩ ሀገራት የወታደራዊ አታሺዎች ሀገሪቷን ነባራዊ ሁኔታ አስመልክቶ ገለጻ አድርገዋል። ገለጻው በተለይም የህወሓት አጥፊ ቡድን ሀገር የማዳከም አጀንዳ ይዞ እየተንቀሳቀሰ ለመሆኑ ከሰሞኑ ባደረሳቸው የበቀል የጅምላ ግድያዎች ላይ ጭምር ገለጻ ተደርጓል። የኢትዮጵያ መከላከያ ሚኒስትር የሆኑት ቀነአ ያደታ ለወታደራዊ አታሺዎቹ የህወሓት ዋነኛ አጀንዳ ኢትዮጵያን በቻለ ሁሉ ማተራመስና የተዳከመ መንግስትና ሀገር እንዲኖር የወጠነ ነው ብለዋል። በአገዛዝ ዘመኑም የለመደውን የብሔር ግጭት፣ ሰብአዊ መብት ጥሰት፣ ግድያና ማሳደድ፣ ማገት፣ ፍትሐዊ የሀብት ክፍፍል በሀገሪቷ እንዳይኖር መስራት ዋና ባህሪያቶቹ ነበሩ ብለዋል። ማይካድራ፣ ሰሜን ጎንደር፣ ገና፣ ጋሊኮማ የጥፋቱ ኃይሎች መገለጫ ወንጀሎቹ እንደሆኑም አብራርተዋል። የመከላከያ ሚኒስቴር የውጭ ግንኙነት ዳይሬክተር ጀነራል የሆኑት ብርጋዴር ጀነራል ቡልቲ ታደሰ በበኩላቸው ህወሓት ከኢትዮጵያ አልፎ በጎረቤት ሀገራት ጭምር ሽብርን በመፈጸም ኢትዮጵያ ከጎረቤቶቿ ጋር ቅርቃር ውስጥ እንድትገባ በተጨባጭ እየሰራ ስለመሆኑም ለወታደራዊ አታሺዎች ገለጻ አድርገዋል። ዓላማው አገሪቷን መልሶ መላልሶ ግጭት ውስጥ መክተትም ነው። አሁን ግን ይሄ ይበቃል ሲሉ ተናግረዋል። ቡድኑ የፈጠረብን ችግር ፈታኝ ቢሆንም ኢትዮጵያ አሁን ችግሩን ለመፍታት ዝግጅታችንን ጨርሰናል። ህወሓት ጥቃት መፈጸም እንዳይችል አስፈላጊ የሆነውን እርምጃ ሁሉ እንወስዳለን ሲሉ ህወሓትን የማስወገድ ዝግጅትና ስራው ቁርጠኝነቱ መኖሩን ለወታደራዊ አታሺዎቹ በግልጽ አስረድተዋል። በተመሳሳይ አገኘው ተሻገር ህወሓትን ያርበደበደ ጥብቅ መልእክት አስተላልፈዋል። አሸባሪ ቡድን እስካለ ድረስ ኢትዮጵያን የጦርነት ቀጠና ለማድረግ ስለማይቦዝን ዳግም ሊያንሰራራ በማይችልበት መልኩ መደምሰስና ጦርነቱን በድል ማጠናቀቅ ብቸኛው አማራጭ ነው ሲሉ የአማራ ክልል ርዕሰ መስተዳደር አገኘው ተሻገር ተናግረዋል። ርዕሰ መስተዳደሩ የ2014 አዲስ ዓመትን አስመልክቶ ባስተላለፉት መልእክት ያለፈው ዓመት እንደ ሀገርም ሆነ እንደ ክልል በርካታ ተስፋዎችና ፈተናዎች ያለፉበት ነበር ብለዋል። ፈተናዎቹን በድል ተሻግሮ ተስፋዎቹ ላይ መስራት የ2014 ዓመተ ምህረት የክልሉ የትኩረት አቅጣጫ እንደሚሆንም ተናግረዋል። የ2014 አዲስ ዓመትን ስንቀበል እንደተለመደው ሁሉ ሙሉ ስሜታችን እንደ አማራ ባህል፣ እንደ ኢትዮጵያውያን ወግ እንዳይሆን አሸባሪ የትህነግ ቡድን በከፈተብን ግልጽ ወረራና ጭፍጨፋ የልብ ስብራቶችን አስተናግደናል ብለዋል ርዕሰ መስተዳደሩ። ፈተናዎቻችንን በድል ተሻግረን የኢትዮጵያን ብልጽግና የምናይበት ጊዜ ሩቅ አይደለም ነው ያሉት። ከጥቅምት 29 2013 ዓ.ም ጀምሮ ከማይካድራ እስከ ጭና፣ ከአጋምሳ እስከ ጋሊኮማ ኢትዮጵያ በርካታ የልብ ስብራቶችን አይታለች ያሉት ርዕሰ መስተዳደሩ ሊነጋ ሲል ይጨልማልና የኢትዮጵያ ትንሣኤና የአማራ ዳግም ከፍታ በቅርባችን ነው ሲሉ ገልጸዋል። ከጥቅምት 24 የኢትዮጵያ መከዳት በኋላ አሸባሪው ቡድን ዳግም ወረራ በመፈጸም በአማራና አፋር ክልሎች ሰብአዊና ቁሳዊ ውድመቶችን ፈጽሟል። ርዕሰ መስተዳደሩ በመልእክታቸው በዳግም ወረራው አሸባሪ ቡድን በገባባቸው የዋግ ኽምራ ብሔረሰብ አስተዳደር፣ ሰሜን ሸዋ፣ ሰሜን ጎንደርና ደቡብ ጎንደር ዞኖች ንጹሐንን በግፍ ገለዋል። ከግማሽ ሚሊዮን ህዝብ በላይ ከመኖሪያ ቀዬው ተፈናቅሏል። ከአራት ሚሊዮን በላይ ህዝብ ለአስቸኳይ የሰብአዊ ድጋፍ ተጋልጧል። የመንግስት የመሠረተ ልማት አውታሮች ፈርሰዋል። የግል ድርጅቶችና የግለሰብ ሀብትና ንብረት ተዘርፏል። ቀሪውም ወድሟል ነው ያሉት። በዚህ ሁሉ ሰብአዊና ቁሳዊ ጉዳቶች ውስጥ ሆነን በምንቀበለው የአዲስ ዓመት ዋዜማ ተስፋ ሰጪ የድል ብስራት ጀብዱ እየተፈጸመ መሆኑንም ርዕሰ መስተዳደር አገኘው አንስተዋል። በ2014 ዓ.ም የአማራ ህዝብ የህልውና ስጋትና የኢትዮጵያ አንድነት ነቀርሳ የሆነውን አሸባሪ የትነግ ቡድን ጦርነት ሲጀምር ሁለት ጊዜ እንዲያስብ በሚያስችል መልኩ እናስተምረዋለን ብለዋል። አሸባሪ ቡድን እስካለ ድረስ ኢትዮጵያን የጦርነት ቀጠና ለማድረግ አይቦዝንም ያሉት ርዕሰ መስተዳደሩ ዋናው መፍትሄ ዳግም ሊያንሰራራ በማይችልበት መልኩ መደምሰስና ጦርነቱን በድል ማጠናቀቅ ብቸኛው አማራጭ ነው ብለዋል። በ2014 ዓ.ም ክልሉን ከጦርነት ድባብ ለማውጣት ትኩረት ተሰጥቶ ይሰራልም ብለዋል። አቶ አገኘሁ በሽብርተኛው ትህነግ በተፈጸመው ወረራ ተፈናቃዮችን ወደ ቀያቸው መመለስ፣ የተጎዱ መሠረተ ልማቶች መልሶ ግንባታና ስነ ልቦናቸውን መጠገንና በጦርነቱ የታጣውን የግብርና ምርት በሚያካክስ መልኩ አተኩሮ መስራት የክልሉ መንግስት የትኩረት አቅጣጫ መሆኑን አስታውቀዋል።
ለዚህም የፌደራል መንግስት የተራዶ ድርጅቶችና ባለቤት የሆነው ህዝብ የድርሻቸውን እንዲወጡ ርዕሰ መስተዳደሩ መልእክት አስተላልፈዋል። ርዕሰ መስተዳደር አገኘሁ በመልእክታቸው ጠላቶቻችን በከፍተኛ ርብርብ ኢትዮጵያን ለማፍረስ ያደረጉት ጥረት አልተሳካም ብለዋል። በፈተና ወቅት ከክልሉ ጎን ለቆሙ ብሔር ብሔረሰቦችና ክልሎች ምስጋና አቅርበዋል። ርዕሰ መስተዳደሩ ተቋማት፣ የተራዶ ድርጅቶች፣ ማህበራት፣ አጋር አካላትና ህዝቡ ያደረጉትን ተጋድሎ ታሪክ አይዘነጋውም ብለዋል። በዓሉን እንደ ቀደመ ጊዜ በሙሉ ስሜት ለማክበር ወቅታዊ ፈተናዎች ቢበዙም ሁሉም ያለውን ተካፍሎና ማዕድ ተጋርቶ በጦር ሜዳ ከጠላት ጋር እየተፋለሙ ላሉ ጀግኖች አጋርነትን በመግለጽ እናም አቅመ ደካሞችን በመደገፍ እንዲያሳልፍ ጥሪ አስተላልፈዋል። በዓሉን በሰላም ለማጠናቀቅ ሁሉም አጋር አካላት የድርሻቸውን እንዲወጡ የጠየቁት ርዕሰ መስተዳደሩ የክልሉ መንግስት አዲስ ዓመትን ምክንያት በማድረግ በርካታ የህግ ታራሚዎችን በይቅርታ ይፈታል ብለዋል። ምህረት የተደረገላቸው አካላት በሚደርሱበት አካባቢ ሁሉ የተረጋጋ ማህበራዊ ህይወት እንዲመሩ ማህበረሰቡ ቀና ትብብር እንዲያደርግላቸውም ጠይቀዋል። ኢትዮጵያ፣ ግብጽና ሱዳን አላስፈላጊ ጫና እያደረጉብኝ ነው ስትል ከሰሰች። ኢትዮጵያ፣ ግብጽና ሱዳን አላስፈላጊ የሆነ ተደጋጋሚ ጫና እያደረሱብኝ ነው ስትል ዛሬ ክስ አቅርባለች። ግብጽና ሱዳን የግድቡን ጉዳይ ዓለም አቀፍ ለማድረግና የኃይል ማመንጫ ፕሮጀክትን ፖለቲካ በመቀባት አላስፈላጊ የሆነ እንግልት አድርሰውብኛል ብላለች። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ዛሬ ላይ በሳምንታዊ መግለጫቸው እንዳሉት የግብጽና ሱዳን ተጽዕኖ ተቋቁመን ቆመናል። በተባበሩት መንግስታት የጸጥታ ካውንስል ረተናቸዋል። ሆኖም በዓለም አቀፉ ማህበረሰብና ዓለም አቀፉ መድረክ ሁለቱ ሀገራት አላስፈላጊ ግርግር መፍጠራቸውን ቀጥለውበታል ሲሉ ተደምጠዋል። የምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴሩ አቶ ደመቀ በተመሳሳይ ግድቡን ዓለም አቀፍ ገጽ እንዲኖረውና ፖለቲካ መቀባባቱን የሁለቱ ሀገሮች ጫናና አሁንም ተደጋጋሚ ጥረቱ መቀጠሉን አውግዘው ተናግረው ነበር። የግድቡ ጉዳይ ያበቃለትና በሀገራቱና በአፍሪካ እጅ መሆኑን አምነው ሊቀበሉ ይገባልም ሲሉ ረፉ አይነት መልእክት አስተላልፈዋል። ወደ መጨረሻው መረጃችን ስናልፍ በአጼ ቴዎድሮስ ዘመን እንግሊዝ የዘረፈቻቸው ቅርሶች በመጨረሻም ወደ ሀገራቸው ተመለሱ። ከመቅደላ ተዘርፈው የተወሰዱ የኢትዮጵያ ቅርሶች ለንደን ለሚገኘው የኢትዮጵያ ኤምባሲ ተመልሰዋል። ቅርሶቹ ከ153 ዓመት በፊት ከመቅደላ ተዘርፈው የተወሰዱ መሆናቸውን በለንደን የኢትዮጵያ ኤምባሲ አስታውቋል። በአጼ ቴዎድሮስ ዘመን ጦርነት ላይ ይጠቀሙበት የነበረ የጦር ጋሻ፣ ከቆዳ የተሰራና በእጅ የተጻፈ የብራና መጽሐፍ ቅዱስ እስከነመያዣው፣ መስቀሎች፣ ጽዋ የሚወሰድበት ዋንጫ ከነማንኪያዎቹ፣ የጳጳስ አክሊል ከቀንድ የተሰሩና በብር የተለበጡ የቀንድ ዋንጫዎችን ከነመስቀሉ ትላንት ለኤምባሲው ተመልሰዋል። ቬሄራዜድ በመባል የሚታወቀው የዩናይትድ ኪንግደም የበጎ አድራጎት ድርጅት ከለንደን የኢትዮጵያ ኤምባሲ ጋር በቅርሶቹ ዙሪያ ወራትን የወሰዱ ድርድሮችንና ለሽያጭ ቀርቦ የነበሩትን ከገበያ እንዲነሱ በማድረግ ቅርሶቹ ለባለቤታቸው የኢትዮጵያ ሕዝብ እንዲመለሱ መደረጉን በርክክብ ወቅት ላይ ተገልጿል። ውድ ቤተሰቦቻችን፣ በዚህ መሰናዶ ያዝንላችሁን መረጃዎች እዚህ ላይ ቋጭ። አዳዲስ የፈታ ዴይሊ መረጃዎች ሲወጡ ማሳወቂያ እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ እያልን በሌላ መረጃ እስክንገናኝ ቸር ቆዩን።